እንዴት ናችሁ? ዛሬም ድጋሚ ተገናኝተናል። ዛሬ ደግሞ ሌላ ምግብ አሳያችኋለሁ። እንዴት ነው? ሰብስክራይብ ያደርጋችሁ ነው? የተካተላችሁ ነው? ቆንጆ ምግብ እንጭንጭላችኋለን። ስለዚህ ዛሬ ደግሞ ከስጋ የሚዘጋጅ ምግብ አሳያችኋለሁ። በበግ ስጋ ከሩዝ ጋር ቀላቅለን በቀላሉ እንዴት የሚሰራ እንመለከታለን። ይህን ምግብ ማዘጋጀት የሚያስፈልገን ግብአቶች እንግዲህ ቀይ ሽንኩርት እንደዚህ በረጅሙ የከተከተፈ ቀይ ሽንኩርት ያስፈልገናል። እንዲሁ ደግሞ የበግ ስጋ ከጎድን ጋር እንደዚህ ተከትፎ የተዘጋጀ ጎድን እንደዚህ ፍርምባ ያለው ቆንጆ ስጋ ታዘጋጃላችሁ ማለት ነው። እንዲሁ ደግሞ በረጅሙ የተፋቀ ካሮት እንጠቀማለን። እንግዲህ በረጅሙ የተፋቀ ካሮታችን ነው። ብዙ ጊዜ እንግዲህ እኔ በምሰራበት ሰዓት ቆዳዎቹ እጠቀማቸዋለሁ እና ቆዳው ለከፍተኛ ጥቅም አለው። ድንቹ በደንብ አጥባችሁ ካሮት በደንብ አጥባችሁ ከነቆዳው በጣም ተመራጭ ነው የሚሆነው። ቆዳ ባጥሎ በጣም ተመራጭ ነው የሚሆነው። እዚህ ጋር እንግዲህ የበግ ስጋ አለኝ፣ ቀይ ሽንኩርት አለኝ፣ እንዲሁ ደግሞ ካሮት አለኝ፣ ደግሞ ቆንጆ የሩዝ አይነት አለ። በተለይ እንግዲህ ለዚህ ስራ የሚሆን ሩዝ መርጣችሁ በጣም ተመራጭ ነው የሚሆነው። ሩዝ እናዘጋጃለን። ለመቀመሚያ ደግሞ ከሙን እጠቀማለሁ። ይሄም ደግሞ ለዚህ ምግብ የሚያዘጋጅ ከሙን ነው። እንዲሁ የታሸጉ መረቆች አሉኝ። ነጭ ሽንኩርት እጠቀማለሁ። እነዚህ ደግሞ ቅመማ ቅመሞች አሉኝ። እነዚህ ቀረፋ አለኝ፣ ሄል አለኝ። እነዚህ በሙሉ ለዚህ ስራ የሚያስፈልጉኝ ግብአቶች ናቸው። ይህን ተጠቅመን እንግዲህ ቆንጆ ምግብ ሰራላችኋል። የትም ላትሄዱ። እንግዲህ ወደ ስራው እንገባለን። እነዚህን የሚያስፈልጉ ምግቦች እንግዲህ ከፈለጋችሁ ምን ጊዜም ላይክ ማድረጋችሁ ወይ ደግሞ ሰብስክራይብ ማድረጋችሁን እንዳትረሱ። የደወል ምልክቱን ጫን በሉ። ሁሌ አዲስ ምግቦችን እናንተ እንልክላችኋለን። በቀላል ወጪ በቀላል ቤት መስራት ምግቦችን እናዘጋጅላችሁ። ስለዚህ ዛሬ በቀላሉ እንደምትመለከቱት እንግዲህ ቤታችሁ በአጋጣሚ ስጋ ሊኖር ይችላል፣ ሽንኩርት አለ፣ ካሮት ይኖራል። በዚህ በቀላሉ እንግዲህ ለሁሌ ወጥ ከመስራት ቅቅል ከመስራት አዲስ ምግቦችን መላመድ በጣም ቆንጆ ስለሆነ እስቲ ዛሬ ደግሞ ለወጥ እናድርገው በማለት ነው። እንደምትመለከቱት እንግዲህ እዚህ ጋር ዘይት አለኝ። ዘይቱን እንግዲህ በእናንተ ለመለካት የግማሽ ቡና ሲኒ ያክል የአበሻ ቡና ሲኒ ያክል ዘይት ታደርጋላችሁ ማለት ነው። ብዙ ጊዜ እኛ ልኬት ስነግራችሁ በፍኝ በሲኒ በብርጭቆ በሻይ ሲኒ ያክል መነግራችሁ ምንድነው ቤታችን ባለው ልኬት ማለት እንደወንዳችሁ ማለት ነው። ስለዚህ ዘይቱን ካደረግን በኋላ እሳቱን ጨምር እናደርገዋለን። እንግዲህ ዘይቱን በዚህ መልክ ካዘጋጀን በኋላ የመጀመሪያ ስራችን የሚሆነው ሽንኩርቱና የበግ ስጋው ማብሰል ነው መስራችን የሚሆነው። ሽንኩርቱን ጨምራለን። ካበዳጀን በኋላ ሽንኩርቱ ይገባል። በማስከተል እዚህ ላይ እንደምትመለከቱት የበግ ስጋውን በመጀመሪያ አጥንቱ ጨምራላችሁ። ይገባል። ጎድን ቢሆን ተመራጭ ነው የሚሆነው ቀስ ስለሚበስል። በዚህ መልክ ካዘጋጀን በኋላ እንደምትመለከቱት ይስላል ማለት ነው። ይህ እንግዲህ በተለምዶ ከአረብ አካባቢ የተገኘ ምግብ አሰራር ነው። በእኛም ደግሞ በምስራቁ የሀገራችን ክፍል አካባቢ ሀረር፣ ድሬዳዋ አካባቢ በጣም የተለመደ ምግብ አሰራር ነው። ይህ ምግብ እንግዲህ እናንተም ቤታችሁ ሁሌ የበግ ስጋ ሲመጣ አንድ አይነት ምግብ ከመስራት ለወጥ የምታደርጉት በማሰብ የተዘጋጀ ምግብ ነው። ስለዚህ እናንተ ደግሞ ልዩ ማድረግ ለምሳሌ ሌላ ብዙ አሰራር አለው። ለምሳሌ መጀመሪያ ስጋውን ብቻ ቀቅሎ ካወጣን በኋላ በመረቁ ሩዝ ይቀቀልና ከዛ ከወጣ በኋላ ስጋው ተጠብሶ ሌሎች አትክልቶች ገብተው እንደገና የሚሰራበት መንገድ አለ። በኦቨን የሚሰራበት መንገድ ብዙ አሰራር አለ እና እኛ ምናሳያችሁ በጣም ቀላሉ መንገድ እናሳያችሁ። ስለዚህ በዚህ መልክ እንግዲህ የመጀመሪያ የበግ ስጋው አጥንቱ ገብቶ ይበስላል። በማስከተል እንግዲህ የተከተፈውን የበግ ስጋ እንጨምረዋለን። እንዳይቃጥለን ስለዚህ መልክ ማለት ነው። እንግዲህ ቀላል አሰራር ነው። ከስጋው ጋር ስጋውና ሩዙ በኋላ በሚበላበት ሰዓት ሩዙ እና የስጋው ጣዕም እንዳይለይ አንድ አይነት እንዲሆንላችሁ አብራችሁ ሁለት ጊዜ መቀመም አለባችሁ ማለት ነው። መጀመሪያ መቀመማችሁ ምንድነው? በዚህ መልክ ከሙን ስጋውን እናደርጋለን። ተጨማሪ ከሙን በኋላ ምን ጨምራለን? ነጭ ሽንኩርት እናደርጋለን። የተፈጨ ነጭ ሽንኩርት 2 የሻይ ማንኪያ፣ ትንሽ ጨው፣ እንዲሁም ቁንዶ በርበሬ አድርገን ስጋውን በደንብ ቃና እንዲኖር እናደርገዋለን ማለት ነው።
እሺ በዚህ ሰዓት እንግዲህ ስጋው መብሰል አለበት ከነውና ትንሽ ሰዓት እናቆያለን ማለት ነው። ስጋው ሲበስል ደግሞ ሩዙን አጥቤ እመለሳለሁ። የትም እንዳትሄዱ ጠብቁ። እንግዲህ እንደምትመለከቱት በጣም ያምራል። ስጋው እየበሰለ ነው ያለው። በዚህ መልክ ስጋው ከበሰለ በኋላ ካሮት እንጨምራለን። እንግዲህ እነዚህ ምግቦችን በኢትዮ ሼፍ ሳይት ላይ በዩቲዩብ እንዲሁም ደግሞ ቤታችሁ ድረስ በአጭር የጽሁፍ መልእክት ልክላችኋለን። በተቻለ አቅም ግን በምንሰራበት ሰዓት በደንብ ተከታተሉ። ምግቡን አንዴ ካያችሁ በኋላ ለመስራት ሞክሩ። ቪዲዮ ያያችሁ ሳይሆን አንዴ በደንብ ቪዲዮ ካያችሁ በኋላ ኪችን ገብታችሁ ሙከራ አድርጉ ማለት ነው። በዚህ መልክ እንግዲህ ከበሰለ በኋላ ካሮቱ ይገባል። ካሮቱም ከስጋው ጋር እንደዚህ ባጉ ይዋሃዳል። እንደምትመለከቱት ቆንጆ አድርገን እናዋህደዋለን። ካሮቱ መጨረሻ ጨምቁት። በኋላ ውበት ስለሚሰጠው ምግቡ ላይ በጣም እንዳይበስል ስለምፈልግ ነው። በዚህ መልክ ካደረግን በኋላ እንከርነዋለን። እንግዲህ ሳይታችንን ይመስላል። ኢትዮ ሼፍ ለእናንተ የተዘጋጀ ቆንጆ ሳይት ነው። በዩቲዩብ ላይ እንግዲህ ሁሌ አዳዲስ ምግቦች እንጭናችኋለን። ሰብስክራይብ አድርጉ፣ የደወል ምልክቷን ጫን አድርጓት። ሁሌ ከእናንተ ጋር ነን። አሁን ቀጣይ የሚመጣ ስራችን ምንድነው? ሩዙን እንጨምራለን። ሩዝ ከጨመርን በኋላ እንግዲህ ተጨማሪ ቅመም እናደርግና ውሃ ከልሰን ምግባችንን ወደ ማጠናቀቁ እንዲላለን ማለት ነው። ልክ ሩዙ ከገባ በኋላ እሳት ቀንሰን በአነስተኛ እሳት መብሰል አለበት። ብዙ ጊዜ በሚመስልበት ሰዓት ከፍተኛ እሳት መጠቀም የለባችሁም። እሳት ተቀንሶ መብሰል አለበት ማለት ነው። አሁን ተካትሯል። አሁን ሩዝ ጨምራለሁ። ከዛ ቅመሞችን ከጨመርኩ በኋላ ውሃ ከልሰዋለሁ። ምን ጊዜም ሩዝ ስትቀቅሉ በቻለ አቅም የሩዙን ከጀርባው ያለውን የመመሪያ ተካተል ወይ ደግሞ ማሸጊያ ላይ ወይ ደግሞ ጆንያ መመሪያ ነው ያመካተል። ግን ምን መረጃ ከሌላችሁ ግን አንድ እጅ ወይ ደግሞ አንድ ኩባያ ሩዝ ካረጋችሁ 2 ኩባያ ውሃ መጠቀም፣ አንድ እጅ ሩዝ 2 እጅ ውሃ ማድረግ። በዚህ መለካት ያላችሁ አና ደግሞ እንደናቶች ደግሞ ጨመር ካረጋችሁ በኋላ ዋዘለል ሲለው ወይ ከፍ ሲለው በቂ ማለት በዛ መልክ እንግዲህ ማድረግ ያላችሁ ማለት ነው። አሁን በዚህ ደረጃ ደርሶልኛል። ሩዙና ስጋው በጣም ተዋህዷል። እንደምታዩት እንግዲህ ሩዙ ስጋው ከካሮቱ ጋር ቆንጆ ነው መስሎኛል። ከዚህ በኋላ እንግዲህ የማደርገው ሩዙ መጨመር ነው። ለትንሽ ደቂቃ ከስጋው ጋር ካገናኘሁት በኋላ ምን አደርጋለሁ? ውሃ ከልሳለሁ ማለት ነው። እንዲህ ካረግን በኋላ ተጨማሪ ቅመሞች እንጨምራለን። ተጨማሪ ቅመማችን ቅድመ 1 ማንኪያ አልቋው ደግሞ ሁለተኛው ማንኪያ ከሙን እንጨምራለን። ይሄ ደግሞ ሩዙ ጣም እንዲያገኝ ቅድም ስጋው ጣም እንዲያገኝ ነው። ሩዙ ጣም እንዲያገኝ ከሙን አደርጋለሁ። ቀረፋ 3-4 ቀረፋዎችን ጨምራለሁ። የታሸገ መረቅ አረግበታለሁ። የገበያ ታግኝታላችሁ። ሄል ደግሞ በቁጥር 1-4-5 ሄሎች ጨምርበታለሁ። ጨው እናደርጋለን። ትንሽ እርድ እናደርግበታለን። ኬሪ ማድረግ ይቻላችሁ። ቁንዶ በርበሬ ካደረግን በኋላ አዋህደን ውሃ እንከልሳለን። ትንሽ ደቂቃ ግን ሩዙ ከስጋው ጋር ይዋሃድ። ቆንጆ ነው። ውሃ ሳትከልሱ እንግዲህ ይህን ይመስላል። ትንሽ ደቂቃ 1 ደቂቃ ያክል ከቆየ በኋላ ውሃ እንከልስበታለን። የትም እንዳትሄዱ። እንግዲህ እንደምትመለከቱት ትንሽ ደቂቃ ቆይተናል። ከዛ ውሃ እንከልሳለን። ቀዝቃዛ ውሃ ማለት ይቻላችሁ። ውሃውን መመጠን ቻላችሁ። እንደዚህ አድርጋችሁ ስጋውና ሩዙም የሚሸፍነው ውሃ መሆን አለበት። ትንሽ ከፍ ማለት አለበት። ወይ ደግሞ እንደነገርኳችሁ ውሃውና ሩዙ መመጠን አለባችሁ። ትንሽ ውሃ በዚህ መልክ አድርጌበታለሁ። እኔ ውሃውን ስለለካሁት ነው ቀጥታ የመጣው። እናንተ ግን እንደነገርኳችሁ 1 እጅ ሩዝ ካረጋችሁ 2 እጅ ደግሞ ውሃ በማድረግ ተቀቅላላችሁ ማለት ነው። እንግዲህ ይሄ 15 ደቂቃ ይፈጃል። ሩዙ ከበሰለ በኋላ
ቀምሰን ጣቡ ካስተካከልን በኋላ እናወጣዋለን። ዙሪያውን እንግዲህ ከፍራፍሬ አድርጋችሁ ወብቻውንም ከዳቦ ጋርም ከቂጣ ጋርም ሊበላ የሚችል የቆንጆ ምግብ አይነት ነው። ይህ ምግብ ግን በምሳቃም አድርጋችሁ ለልጆች መላክ ትችላላችሁ፣ ወደ ቢሮ መውሰድ ትችላላችሁ። ለተለያዩ ፕሮግራሞች ደግሞ በፌ ማድመቂያም ሊሆንላችሁ በፌ መጠቀም ትችላላችሁ ማለት ነው። መጠን በዛ አድርጋችሁ ብቻ ለድግስ ማድረግ ትችላላችሁ፣ ለራት መዘጋጀት፣ ለምሳቃ እቤት ደግሞ አንዳንድ አራሶችም ምግብ ከሰለቻቸው አማራጭ ምግብ ይላቸዋል ማለት ነው። ስለዚህ እንደዚህ ያደረጋችሁ ምግቡ መጠቀም ትችላላችሁ ማለት ነው። ኢትዮ ሼፍ እናንተ ነው። መልካም ቆይታ። እሺ እንግዲህ ተመልካቾቻችን እንደምትመለከቱት ሩዛችን በስሏል። በጣም ያምራል። እንግዲህ የመሰለ ምግብ እንግዲህ ኢትዮ ሼፍ ላይ ታገኛላችሁ። ወደዚህ ቀረብ ላድርግና ስላሳያችሁ እንዴት እንደሚያምር ትመለከታላችሁ። ማጋታችን እናጠፋለን። ከጠፋም በኋላ ያ ምግብ እንግዲህ አቃሮም ያሳምረው በዚህ መልክ መጀመሪያ ስጋና ሩዙን ታደርጋላችሁ ከታች፣ ከላይ ደግሞ አጥንቱን አድርጋችሁ ማቅረብ ነው። የምትመለከቱት በጣም ያምራል። 3 እና 4 ሰዎችን ከዳቦ ጋር ሊመገብ የሚችል የምግብ አሰራር ነው። ይሄ በጣም ያምራል። ይሄ እንግዲህ የምግብ አሰራር ሳይቱ ላይ ስትገቡ በዚህ ተዘጋጅቶላችኋል። ውስጡ የሚገቡት ግብአቶች ልኬታቸው፣ አሰራራቸው ታገኛላችሁ። ይህ ቪዲዮ ያያችሁ አሰራሩ ከጎናችሁ ቁጭ አድርጋችሁ ማየት ብቻ ነው። ኢትዮ ሼፍን ሰብስክራይብ ስታደርጉ ደግሞ በዩቲዩብ ላይ ደግሞ ሙሉ ቪዲዮ ታገኙታላችሁ ማለት ነው። ኢትዮ ሼፍ ለእናንተ እንግዲህ የተዘጋጀ ቆንጆ ሳይት ነው። ይህ ሳይት እንግዲህ ቀላል ያሉ ምግቦችን የምግብ አማራጮች የሚሰጣችሁ ቀል ያለ ሳይት በመሆኑ ሳይት ላይ የገባችሁ እንግዲህ የምግብ አሰራርን ቀል ማድረግ ትችላላችሁ ማለት ነው። እንደነገርኳችሁ እንግዲህ ዩቲዩብ ላይ የገብታችሁ ደግሞ ቪዲዮውን ስትመለከቱት ሰብስክራይብ ታደርጉ አዲስ ምግቦችን በጊዜው ስለምንጭላችሁ ያን መካተት ትችላላችሁ ማለት ነው። ኢትዮ ሼፍ እናንተ ነው። መልካም ጊዜ